ይችላሉ ስለኔ ከሰው ምንም እንኳን Yeah.
ግሩም ነበረ። ዘላለም ውብ አድርጎ የጻየ ዮሐንስን በጣም ተወዳጅ ስራዎች ብዙ ጊዜ ግን መድረክ ላይ ከማንሰማቸው ምርጥ ስራን አቅርቦልናል። እናመሰግናለን። ወደ ዳኞቻችን። እሺ፣ ዘላለም ጸጋዬ ጻየ ዮሐንስን ምን አሉ ስለኔ የሚለውን አዳን እንዳለው በጣም በመድረክ ላይ ብዙ የምንሰማው ዘፈን አይደለም። እሱን እዚህ ለውድድር በማምጣትህና ይህን በመጫወት እናመሰግናለን። የተጫወትከውም ጥሩ ነው፣ በጣም በጣም ጥሩ ነው። ያለኝን አስተያየት ቅር ያሉኝን ልንገርህ። ስጀምር ድምጽህ መጀመሪያ አካባቢ ሳሳ ነገር ሳሳና ይሄ ሰፖርት የትንፋሽ ወይ የጉልበት ያጣ መስሎ ነበረ። በኋላ ትንሽ ትንሽ እየሞቀ ሲመጣ ሙሉ ድምጽ መስማት ጀመርን። ይሄን ነገር ከመጀመሪያም ጀምሮ ሙሉ ድምጽ ማለት ሙሉ ድምጽ ስል ድምጹ ይመስላል ግን እንዲህ ጠንከር ያለ ድምጽ አይደለምና እንደሱ እንዳይሆን በደንብ ትንፋሽ አያያዝ ላይ መስራት አለብን። ከዚህ ቀደም እንዲህ አይነት ኮሜንት አንተ ላይ ተደርጎ አይታወቅም። ትልቅ ድምጽ ነው ያለ፣ በደንብ መጠቀም ትችላለህ። ሶ የመጀመሪያው አካባቢ የታየውን ችግር በዚህ ትቀርፈዋለህ ብዬ አስባለሁ። ትንሽ የቅኝት ችግር ነበረ። ከዚህ በኋላ ስለ ቅኝት ባናወራ ደስ ይለኛል። አንተ ሪትም ላይ ብዙ ጊዜ አትታማም እና ጥሩ ነህ ሪትም ላይ እና ዛሬ አሁን የመረጥከው ዘፈን ሙዚቃው አብሮ ከኋላ የሚቀበልም እንደገና የሚያጅብም አይነት ስለሆነ በጣም ሙሉ ነው። አይተ እንደሆነ በደንብ ጮክ ያለ ነው እና ያንም በጥሶ የሚሄድ ትልቅ ድምጽ ማውጣት መቻል አለብህ። ለዚህ ነው የመጀመሪያው ልጅ ሳሳብኝ ያልኩ ነገር እየሞቀ ሲመጣ ጥሩ ሆኗል፣ ግን ከዚህ በላይ መሆን ይጠበቅበታል። ምክንያት እንዲህ አይነት የማጀቢያ ሙዚቃዎች ያሉትን ዜማ ስትጫወት ያንተ ድምጽ አውትሻይን ማድረግ ስላለበት እንደሱ ቢሆን ደስ ይለኛል። ብዙ ቦታ ጥሩ አለው፣ ግን አንዳንድ ደበቅ ያሉ ድምጾች ስላሉ እሱን አስተካክል ብዬ ነው የምልህ። ብዙ ኮሜንት የለኝም። መልካም እድል። እሺ ዘላለም፣ ያው እንደተነሳው ጸሐይ ቆየት ካሉ ሙዚቃዎች ከተጫወቱት ነው እንግዲህ ዜ መጣኸው። አሪፍ ነው። በራስ ቃና የምትጫወታቸው ነገሮች ደስ ይለኛል። ይሄ አሪፍ ልምምድ እንደዚሁ እንዲቀጥል ነው የምፈልገው። አሁንም እዚህ ጋር ጥያቄ ኪዩ ግማሽ ቢወርድ ብዬ አሰብኩኝ እና ቢሆን አትሊስት ዜማውን በደንብ ተረጋግተን የተረጋጋ ዜማ እንሰማ ነበረ ማለት ነው። ግን ታቹ ላይ ደግሞ እንደገና የወረደብህም ነገር ይመስለኛል። ግን አንዳንዴ እኔ ብዙ ጊዜ ያለው በተለይ አዳዲስ ዜማዎች ሲሰሩ ምናምን የግማሽ ሜጀር ልዩነት የታችኛውንም ያስተካክለዋል። ምን ማለት ነው? የወረደ የሚመስል ነገር መስሎ ግን ስትጫወተው አሪፍ ነገር ይመጣል። ሜጀር ራሱ ላይሆንም ታችንም የሚያበላሽ ነገር ያመጣል እና ታች ላይ የወረደውን ነገር እንዴት ነው እንደዚህ ግማሽ ብትወርደው ጥሩ ነው ብዬ ነው ለእኔ ማስበው። ያንንም ሊያስተካክልልህ ይችላል። ላይ ላይ ያለው ስትጨነቅ ስላየው ማለት ነው። እና የዘፈን ምርጫ ላይ ነው አሁንም ጥያቄ። ለምን ድምጽህ አሁን በጣም ካለፈው እየገባኝ የመጡት ነገሮች አሉ። ይሄ አቅም አለው ወይ? ስጮህም እኮ ፊት ላይ ራሱ ትሬፍ ቀለል አድርገህ ነው የምትላቸው ነገሮች እና ውስጥ አቅም አሉት። ውበት ላይ ተጨነቅ። ከዛ ደግሞ የዘፈን ምርጫህን አሪፍ አድርገና መልካም እድል እመኝልሃለሁ። ጥሩ ነው፣ ከሞላ ጎደል ጥሩ ነው የሰራ ዘላለም። እኔም ጥሩ ነው የተጫወትከው ባይ ነኝ። እኔ እንደውም የድምጽህን መሳሳትና መጠንከር ከዳይናሚክስ ጋር ነበረ ያቆራኘሁት። ዳይናሚክሱን ለመጠቀም አንዳንድ ቦታ ሶፍት፣ አንዳንድ ቦታ ላውድ ለማድረግ ግን እንደ ችግር ሆኖ የሚታየው ለምን እንደሆነ ታውቃለህ? ብቻህን ነው የሆንከው እንደሱ። ግን እዚህ መድረክ ላይ ብቻህን አይደለም አይደል? በአንድ የሚባለው ነገር አለ። ሶ ምንድን ነው መሆን የነበረበት? ፕራክቲስ ስታደርጉ እዚህ ጋር አጫወቴን እንዲህ ማድረግ ስለምፈልግ አብራችሁኝ ዝቅ በሉ፣ እዚህ ጋር ደግሞ ጮክ ማለት ላውድ ማድረግ ስለምፈልግ አብራችሁኝ ከፍ በሉ ብለ ከባንዱ ጋር ያለ ውህደት የምንለው ሀሳብ አንዱ ይሄ ነው ማለት ነው። ብቻህን ሶፍት እየሆንክ ብቻህን ላውድ እየሆንክ እነሱ እንደዚህ ኮንስተንትሊ እየሄዱ ልክ አይመጣም ማለት ነው። ገባ? እንጂ አሁን አንተ ለብቻ ከእነሱ ውጭ ብንሰማ ሚገርም ዳይናሚክስ ነበር እየተጫወትክ ነበር። ሚገርም ዳይናሚክስ ሲጀምር ሶፍት ነበረ። መሀል መሀል ላይ መሆን ያለበት ነገር፣ ወደ ላይ ሲወጣ መሆን ያለበት ነገር፣ ሁሉም ነገር ልክ ነበር። ግን ብቻህን ሆንክ ውህደቱ ነበር ልክ ያልሆነው እንጂ ያንተ ለብቻ ያደረግከው ነገር በጣም ጥሩ ነበረ። የሙዚቃው አሬንጅመንቱ ኔቸሩን ብናየው፣ ለምሳሌ የአሬንጅመንቱን ኔቸር ብናየው በጣም ግሩቪ ነው። ብራሱ፣ ምኑ፣ ላይኑ፣ ኤቭሪቲንግ በጣም ግሩቪ ነው አይደለም?
ከዛ ደግሞ ዜማው ግን ሎው ፓርት ተታችኛው ፓርት መካከለኛው ፓርት የላኛው ፓርት ተብሎ ግን በጣም የማይጮህ እንዲበለ ሆሳሰም ይዜም አይነት ነገር ነው። ምን መሰለ አሁን እንደዚህ አይነት ሙዚቃዎች ስቱዲዮ ውስጥ ሚክስ ሲደረጉ ባላንሱን የመስራቱ ነገር በደም ፖሲብል ስለሆነ ዘፋኙን ከላይ አድርጎ መሳሪያው በዛው ልክ እንዳለ ደግሞ ዝቀ ማድረግ ድሉ ስላለ ሪኮርድ ተደርጎ ስንሰማቸው እንደዛ ነው የሚመጡት ልክ ይመጣሉ። ከዛ መድረክ ላይ ሲመጡ ግን ሌላ አይነት አቀራረብ ይፈልጋሉ። ባንዱም እየጮኸ አንተ ዝቅ ይያልክ ደግሞ አይሆንም ማለት ነው። በጣም በጉልበት እንዳትለው የታችኛው የዜማ ክፍል በጉልበት ሚዜም አይደለም አይደለም በለሆሳስ የሚባል ነገር ነው። ሶ ይሄ አይነት ችግር የሚቀርፈው ከባንዱ ጋር ማውራት ሲችል ነው ማለት ነው። ተግባብተናል ዘለ እሱ ቢሆን መልካም ነበር። ከዛ ውጪ ከስሜት ጋር ያለውን ነገር ለመግለጽ የሞከርከው ነገር የግጥሙ ሐሳብ ድምጽ ውስጥ ኮንሰንትሬሽን ሁሉም ነገር ነው በጣም ተስማምቶኛል። ከቅኝት ጋር በተያያዘ ባይሆን ጥሩ ነበር በደንብ የሚሰሙ የቅኝት ችግሮች ነበሩበት። ከዛ ውጪ ግን አሁንም ዘላለም የዜማ ምርጫ ላይ ማሰብ አለብክ። ውድድሩ አሁን የመረረና ሜዳው የዛሬ 15 ቀን አራት አራት ሆናችሁ ከግሩፕ እና ከግሩፕ ቢ አንድ ላይ 8 ምትሆኑበት ታይም ነውና ነገሩ በጣም እየከረረ እየከረረ ስለሚሄድ የኛም እይታ እንደዚህ ሳሳ ባለ አይሆን። ስለዚህ ከዚህ ደግሞ ነገር የሚያድንህ የዜማ ምርጫ ማሰብ ስለሆነ በደም ራስህን እንደ ተወዳዳሪ የሚገልጽልህን የዜማ ምርጫ እንድታስብ ነው እንግዲህ ሐሳብ መስጠ አዴ ጨርሻለሁ። ትንሽ አጨምረ እንዴ ምን እንዳን እንዳን አንድ ያጨረስኩ ዛሬ በጣም ለማመስገን ፈልጋለሁ ኮከብ ባንዶችን። የተመረጡት ሙዚቃዎች አብዛኞቹ የእያንዳንዱን ሰው የብቃት የሚፈትኑ ነበሩ እና ኮከብ ባንድ በጣም ታይቶ ነው የትንፋሽ መሳሪያው በዙም ሁሉም ድራሙም በጥሩ ሁኔታ ልጆቹን አጅበዋልና ኮከብ ባንዶችን ላመሰግንና ላጨበጭብ ፈልጋለሁ። እሺ ሰላም ማለት ኮከብ ባንዶችን ድሉ ከተሰጠን በጣም ላመሰግን ፈልጋለሁ። በጣም ነው ትሪት የሚያደርጉ ከኛ ጋር በብዙ መልኩ የሚደክሙትና እንግዲህ ድሉ ከተሰጠን ማመስገን ፈልጋለሁ። ዜሪ አክብሩ። እሺ እድሉ ግን ሳይሰጠን ይወሰደ እድሉን ተጠቅሞ እኔ እንደ ሀሳብ ማንሳት የፈለኩት ብሩክ የምመሰለ በተደጋጋሚ ይህን ነገር እያየሁኝ ነው እና እኛ በግል ያው እናንተ ማገዝ ስለማንችል ግን ለምሳሌ ልክ እንደ ዘላለም የሚቸገሩ አሉ። ከላይ የሚወጣባቸዋል ከታችም ይሄ መሰረታዊ ችግር ነው የሚጥል ድረስ ነው። ስለዚህ ምናልባት ከተቻለ ከባንዱ ጋር ስታጠኑት ሪከርድ አድርጋችሁ ሂዱ በስልካችሁ ሁላችሁ። ቅድምም ማን ነው ኤርሚያስ ላይ የነበረው ችግር የመጀመሪያው ዙር ላይ በጣም አሪፍ ነው። አሁን እንዳለው ወደ አራት አራት ስትገቡ ጭካኔም የተሞላበት አቅማችሁን ብታሳዩበት ነው። ስለዚህ እንደዚህ አይነት ነገር እንዳይፈጠር ይዛችሁ ከሄዳችሁ በኋላ ካልተመቻችሁ ሙዱ ግማሽ ኪ ወረድልኝ ወይ ወጣውጣልኝ ብላችሁ በአንድ ስልክ ያጠኑት ሙዚቃ ስለሆነ ለባንዱ ችግር የለውም። ምናልባት እናንተ ፈርታችሁ አንዴ ተጠንቷል ምትሉት ነገር ከሆነ ሲምፕል ነው የኪ መቀየር ነው። ስለዚህ እንደዚህ አይነት ኃላፊነትን ሪስኩን እንዳይወስዱ ቀድመ እንደተነጋገሩት ጥናት ላይ እየቀዱ ይዘው በሄዱ በጣም ያግዛችኋል። ከዛ ደውላችሁ ኪው ማስቀየር ከዛ በሙሉ ኮንፊደንስ መታችሁ አቅም ይያላችሁ እኛ እንድትወጡ አንፈልግ። ይሄ ለማለት ነው መሰግናለሁ። አይ በጣም አሪፍ። አንድ ሰው ግን ግዴታ ይወድቃል። ሰው ግዴታ እሱ የማይቀር ነው የማይቀር መልካም እድል ብለናል። ይቀር ነገር አለ አንድ ሰው የማይቀር አይ እንደ ሰው መውደቅ አይቀርም ነው የሚለኝ። እንድትወድቁ አንፈልግም አላማ አንድ ሰው መውደቁ ግን ግዴታ ነው። እሱ አይቀርም መሰለህ አመት አይቀርም።